ሰላም ጤና ይስጥልኝ ውድ የመረጃ ቻናል ቤተሰቦቼ። ዛሬም እንደተለመደው አዲስ መረጃ ይዤ መጥቻለሁ ውድ የመረጃ ቤተሰቦቼ። ለዛሬ ያስቆት መረጃ ሐዋርያው እስራኤል ዳንሳ ስለ ነብይ ኢዩጩፋ የተናገረው ትንቢት መፈጸሙን ያውቃሉ? እንግዲያውስ አሁን በምትመለከቱት ቪዲዮ ላይ ሐዋርያው እስራኤል ዳንሳ ስለ ነብይ ኢዩጩፋ የተናገረው ትንቢት ተመልክተን በቀጣይ ደግሞ ነብይ ኢዩጩፋ ከሰሞኑ የደረሰበትን ወቀሳና ዘለፋ አድምጠን እንመለሳለን። ልብስ ወይም ዩኒፎርም ለብሳችሁ ነው ተብሎ የመጡ ሰዎች አይደሉም።
ወይም ተደውሎላችሁ የመጡ ሰዎች አይደሉም። ከነሱም በፊት በተለያየ ጊዜ የመከላከያ ልብስ የለበሱ ሰዎች ይገባሉ ይገለገላሉ እንደማንኛውም ሰው ወጥቶ ይሄዳሉ። ሃይማኖት የሌለው ወታደር የለም። ሃይማኖት የሌለው ሰው የለም። ሁሉም ሰው ሃይማኖት አለ። ሁሉም ደግሞ ወደሚከተለው ሃይማኖት ይሄዳል። ለብሶ ሄደ ሳይለብስ ሄደ የሚለው ሌላ ጉዳይ። ለብሶ እንዲመጡ ደግሞ የተሰጠ ትእዛዝ የላቸው። በእለቱ እንደሚመጡም ደግሞ እኛ አናውቅም። የኛ ስራ ህዝቡን የምናገለግልበትን ቸርች ከፍተን መጠበቅ ነው። ፕሮግራም ባለበት ቀን ትልቁ ይመጣል፣ ትንሹ ይመጣል፣ ጥቁሩ ነጩ ሁሉ ይመጣል። የኛ ስራ እግዚአብሔር በሰጠን ጸጋ የመጣውን ህዝብ ማገልገል። ስለዚህ በተሰጠን ጸጋ ለማገልገል በተዘጋጀንበት ቀን ከሚመጣው ህዝብ ጋር እነዚህ ወታደሮች አስር ሺህ ያላነሰ ሰዎች ጋር እነዚህ ዩኒፎርም የለበሱ የመከላከያ አባል የሆኑ ሰዎች ተገኝቶ በእለቱ ባለው ፕሮግራም ተሳታፊ ሆነዋል። ሁላችንም እንደምናውቀው ክርስቶስ ኢየሱስ ለሰው ልጆች ሲሰጥ የሰጠው ትእዛዝ አለ፣ በስሜ አጋንንትን ታወጣላችሁ ብሏል። ስለዚህ አጋንንት ከማን ይወጣል? ከለበሰ ይወጣል፣ ካለበሰ ይወጣል፣ ከዶክተሩ ይወጣል፣ ከፕሮፌሰሩ ይወጣል፣ ከደሃው ይወጣል፣ ከሀብታሙ ይወጣል ተብሎ የተቀመጠ ነገር የለም። አጋንንት ካለበት ሁሉ ይወጣል። ወታደር ሊሆን ይችላል፣ ነጋዴ ሊሆን ይችላል፣ ሐኪም ሊሆን ይችላል፣ ሴት ወንድ ሊሆን ይችላል። አጋንንት ካለበት ሁሉ ይወጣል። ጀምሮ በዚህ ምን ግድብሉ ዘግቻለሁ በኢየሱስም አጸናው። ምክንያቱም ሰዎችን ለቆ አጋንንት እንዲሄድ ትእዛዝ ሲወጣ እንደዚህ አይነት ዩኒፎርም የለበሱ ሰዎችን አጥንታ የሚል ትእዛዝ አለ። አንድ ጊዜ ትእዛዝ ሲወጣ የኢየሱስም ሲጠራ የተኛውም ሰው ከእግዚአብሔር ክብር በታች ስለሆነ አጋንንት የእግዚአብሔርን ክብር መቋቋም ስለማይችል ይጮሃል ይወድቃል። አጋንንት ደግሞ ሰዎች ሲጮህ በሰው አካል ውስጥ ስላለ የወታደር ዩኒፎርም የለበሱ ሰዎች ወደቁ። ስለዚህ ነፃ መውጣት ነበረባቸው። ማንኛውም ሰው ነፃ እንደሚወጣ ነፃ ወጡ። ይሄ የተደበቀ ነገር አይደለም። ሁሉም ሰው ያየው እውነት ነው። ሚዲያም ላይ የለቀቅነው፣ ዩቱብ ቲቪ ቻናላችን ላይ የለቀቅነው እውነት ነው። በእለቱ ደግሞ እነሱ በመጡበት ቀን የተጀመረ ነገር አይደለም። እስከዛሬ ድረስ ቤተክርስቲያናችን መንፈሳዊ አገልግሎት እየሰጠች ነው የምትገኘው። ከዛ በፊትም የተለያዩ ሰዎች ከአጋንንት ስራ ሲፈቱ በሚዲያ ላይ ይለቀቃል። ሰዎች ይጽናናሉ፣ የሰዎቹን ነፃ መውጣት እያዩ ይደሰታሉ። በዛውም ልክ ደግሞ የሚበሳጩ ሰዎች አሉ። የሚበሳጭ መናፍስት አለ፣ የጠላት ደጋፊ የሆኑ ሰዎች አሉ። የእነሱ ጉዳይ እኛን ትኩረት አይስብም። እኛ ስራችን ነው እየሰራን ያለነው። አይዘናም ታስቦን ነበር ተብሎ እስከሚገር አፍርሻለሁ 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 አፍርሻለሁ። ያውላችሁ ዛሬ ማታኛ ባንጸልይ ዛሬ ማታኛ ቃል ባናወጣ ማኖ ልሰማ ያለው ወደ ጥሩ አይደለም። ብዙ ሰዎች እግዚአብሔር የሚከተሉ ሰዎች ማኖ ድካመን ክርስቶስ ነው እስከሚገለጽ ድረስ ሁላችን አንድ ሰበሰብ ማታ እናገለግለው ጌታ ነው። ሁላችንም እናገለግለው ጌታ ነው። አሁን ደግሞ ታውቃላችሁ ውስጥ ያሉ ሰዎች ጠላት እየሆኑ መጥቷል።
በእለቱ የተገኙ የመከላከያ ዩኒፎርም የለበሱ ሰዎች በዛን ቀን እንዲገኙ አልተደወለላቸው። እኔም ደግሞ አገልግሎት የሰጠሁት መከላከያ ያለበት ካምፕ ሄጅ አይደል። እኔ በማገለግልበት ቤተክርስቲያን ውስጥ ተገኝቶ ነው የተገለገሉት። የተገለገሉ ሰዎች ደግሞ ምን አይነት ወንጀል ሰሩ ብለን ስንጠይቅ የሰሩት ወንጀል የለም፣ ዩኒፎርም ለብሶ ለምን ተገኙ የሚባለው ነገር ሌላ ጥያቄ ነው። የተገኙ ሰዎች ግን የሰሩት ወንጀል የለም አይደለም። እኔ የተገኙ ሰዎች እንኳን የሰሩት ወንጀል የለም። ወንጀል ሰርቷሉ ከተባለ ደግሞ ልብሱን ለብሶ የተገኙ ወታደሮች በወታደራዊ ሕግ በራሳቸው አንቀጽ እና ስርዓት መጠየቅ በሚችለው አካል ሊጠየቁ ይችላሉ። ሁላችሁም እንደምታውቁት ወደኛ ቤተ ክርስቲያን ስመጣ ኦርቶዶክሱ ይመጣል፣ ሙስሊሙ ይመጣል፣ ወታደር ይመጣል፣ ዶክተር ይመጣል፣ ሌላውም አካል ይመጣል። ኦርቶዶክሱም ክርህን ፈተህ ግባ፣ ሙስሊሙም ደግሞ የለበሰውን አለባበስን አስተካክለ ግባ፣ ወታደሩን ዩኒፎርምን አውልቀ ግባ የማለት ስልጣን የለንም እኛ። ምክንያቱም ቤተ ክርስቲያን የሁሉም ናት፣ ለሁሉም ክፍት ነው። ሰው የሆነ በእግዚአብሔር የተፈጠረ ማንኛውም ሰው ገብቶ ይገለገላል፣ ነፃ ይወጣል። እዛ ቤት የገባ ያንን ዩኒፎርም የለበሱ ወታደሮች ብቻ ሳይሆን ሌላም ሰው ካለ ቤት ውስጥ ከሚገለጠው ክብር በታች ነው የሚሆነው። ከእግዚአብሔር በላይ የሆነ ሰው የለም። የአገራችን ሕግ ሰው ሁሉ ከሕግ በታች ነው ብሎ እንደሚናገረው የእግዚአብሔር ቃል እኛ የምንሰብከውና የምንከተለው መጽሐፍ ቅዱስ ደግሞ ሰው ሁሉ ከእግዚአብሔር በታች ነው ብሎ ደንግጓል። ጨረቃ ላይ የወጣ ሰው ሊሆን ይችላል። በእግዚአብሔር ፊት ሰው ሁሉ እኩል ነው። የእግዚአብሔር ክብር ሲገለጥ መቆም የሚችል የለም። አይደለም ሰው የሲና ተራራ እንደ ኮርማ ዘሏል ይላል የእግዚአብሔር ቃል ሲናገር። ስለዚህ ሰው መውደቁ ሰው መነሳቱ ለምን እንደ ትልቅ ነገር ይታያል? የእግዚአብሔር ክብር እኮ ተራራን የሚያዘልል ነው። የእግዚአብሔር ክብር ቀይ ባህርን እንደ ግድግዳ ያቆመ ክብር ነው። የእግዚአብሔር ክብር በምድረ በዳ እንደሚነድ እሳት ነው። የእግዚአብሔር ክብር ወደ ታች የሚፈሰውን ውሃ ወደ ላይ እንዲፈስ የሚያደርግ ጉልበታም ነው። እግዚአብሔር ለምን ሠራ ብሎ እግዚአብሔርን የሚከስ ሰው ካለ እግዚአብሔርን ከሶ ከዚህ በፊትም ያሸነፈ የለም፣ አሁንም የሚያሸንፍ የለም፣ ወደፊትም የሚያሸንፍ የለም። ዛሬ አንድ ቃል አውጥቻለሁ። ሲጅ ከፈርስ ያደ እንዲህ ብርሴ አንተ ክፉ መንፈስ በነቢይ እዩ ጩፋ ላይ በተለያየ ሶሻል ሚዲያ ስሙ የምታጠፋ አንተ አውሬ ከዚህ ማታ ጀምሮ ብርሴ መንገድ ሁሉ ዘግቻለሁ፣ በኢየሱስም አጸናው። ይህንን መግለጫ ወደ እናንተ ሳደርስ በመላው ዓለም ከእኛ ጋር የጌታን ሥራ የሚሰሩ ብዙ ሚሊዮን ተከታዮች በማኅበራዊ ሚዲያ በሚለቀቀው ነገር መወዛገብ ግራ መጋባት እንዳይፈጠር እውነቱን እንዲያውቁ እውነቱን ለማስቀመጥ ነው። ዩኒፎርም የለበሱ ወታደሮች እኔ ወደማገለግልበት ቤተ ክርስቲያን መጥቶ ስለተገለገሉ ከአጋንንት ሥርዓት ነፃ ስለወጡ የእግዚአብሔርን ኃይል ስለተቀበሉ ለምን ተጸለየላቸው ለምን ከአጋንንት ሥርዓት ነፃ ወጡ ብሎ ነቢዩ እንዲጠየቅ እንዲከሰስ ማኅበራዊ ሚዲያ ላይ የምትሉ ሰዎች ከፀሐይ በታች ከምድር በላይ አዲስ ነገር የለም። ነገሩ አዲስ ስለሆነ አይደለም፣ ማወቅ ያለባቸው ሰዎች ማወቅ ስላለባቸው ነው ይሄንን እውነት የሚናገሩ። የመጡትን ማገልገል ሳይሆን ያልመጡትን በአድራሻቸው ሄደን እንድንሰብክ እንድንናገር የክርስቶስን በጎነት እንድንናገር በማርቆስ ምዕራፍ 16 ቁጥር 15 ላይ የእግዚአብሔር ቃል ያዛል። ክርስቶስ ኢየሱስ ከሞት ከተነሳ በኋላ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ ብሎ ተናግሮናል። ይህ ቃል ደግሞ የማይቀየርና የማይሻር እውነት ነው። አይዛቦች አይደለም፣ በጣም በእግዚአብሔር ቤት ለብዙ ዓመታት ያገለገሉ ሰዎች ሁሉ ማለት ነው አንድ ላይ ሆኖ ማለት ነው የተለያየ ነገር ለማድረግ ሲደራጁ ነው ያየው። የቆዩ ፓስተሮች የቆዩ የሚባሉ ማለት ነው ስለ ጌታ የሚያውቁ የሚባሉ ሰዎች እጅግ በጣም በመጥፎ ሲደራጁ ነው ማየው። እግዚአብሔር እንዲህ አለ፣ መንፈሱን እመታለሁ እነሱን እመታለሁ ነው ያለኝ። ሁለት ነው የሚሆነው፣ መንፈሱን ይመታል እነሱን ይመታሉ። የሚገርም ነገር ነው የሚሆነው። ከዚህ በኋላ ማለት ነው ያውላችሁ አንድ ስሙኝ፣ ከዚህ በኋላ ለወንጌል ጠንቅ የሚሆኑ ሁሉ ይነሳሉ። ለወንጌል ጠንቅ የሚሆኑ ይነሳሉ። የሳኦል መንፈስ ይመታል፣ ሄሮድስ ይመታል፣ ታላቁ ይመታል። አሜን ነው ወይ? ብዙዎችን መሰብሰብ ያለባችሁ ሰዎች
በብዙ ሰዎች ላይ ሲነሳየው ጌታ እንዲህ አለ የክርስትና ኢሜጅ ሊያጠፉ የተነሱ ሰዎች እኔ አጠፋለሁ አለ። እጅ ከፈርክ በጌታ በኢየሱስ ስም እኔ እንዲህ የቃላውጣለሁ፣ ይህ ስብሰባ አይሰራም አይጸናም። ታስቦ ነበር ተብሎ እስከሚገር አፍርሻለሁ። ያውላችሁ ዛሬ ማታኛ ባንጸልይ ዛሬ ማታ ይቃለ ባናውጣ ማኖ ልሰማ ያለው ነው ጥሩ አይደለም። ብዙ ሰዎች ሰበ የሚከተሉ ሰዎች ማኖ ድጋመ ክርስትና ቻውብሎ እስከሚመለሱ ድረስ ነው። ሁላችን አንድ ሰበዛ ማታ እናገለግለው ጌታ ነው። አሁን ደግሞ ታቃላችሁ ውስጥ ያሉ ሰዎች ጥላት የሆነ መጥቷል። ወደ ዓለም ሁሉ ሂዱ ብሎ ክርስቶስ ባዘዘው ቃል ውስጥ ነው መከላከያ ያለው፣ ልዩ ኃይል ያለው፣ ፌደራሉ ያለው፣ ጠቅላይ ሚኒስተሩ ያለው፣ ሌላውም ያለው ወደ ዓለም ሁሉ ሂዱ በሚለው ቃል ውስጥ ነው። ወደ ዓለም ሁሉ ስንሄድ መከላከያውን እናገኛለን፣ ጠቅላይ ሚኒስተሩን እናገኛለን፣ ሚኒስተሮቹን እናገኛለን፣ ተራውን ሰው እናገኛለን፣ ባለስልጣኑን እናገኛለን። ስለዚህ ወደ ዓለም ሁሉ ሄደን እንድንናገር የሚያዝዝ ቃል አለ። አይደለም የመጡትን ማገልገል፣ እነሱ ወዳሉበት ቦታ ሄደን የክርስቶስን አዳኝነት እንድንናገር የተጻፈ የማይሻር ከፀሐይ መውጫ እስከ መግቢያ ድረስ የሚሰራ የእግዚአብሔር ቃል አለ። እሱን እንኳን አላደረኩም እኔ ወዳሉበት እጄ አልሰበኩም። ወዳለሁበት ለመጡት ወደ ማገለግልበት ለመጡት ጸለኩት። ሲጸልይ ደግሞ እነሱን ፈልጌ ጉባኤ ውስጥ አይደለም የጸለኩት። ሲጸለይ የእግዚአብሔር ኃይል ሲመጣ የክርስቶስ ስም ሲጠራ አጋንንት ጮሆ ወደቀ። እንግዲህ አጋንንት ካለበሰዎቹ የሚል ትእዛዝ አይሰጥም። አጋንንት ካለበት ሁሉ ይጮኋል። ከእግዚአብሔር ጋር መጣላት የሚችል ማንም የለም። ወደፊትም ቢሆን ማንም ቢመጣ ነፃ እንደሚወጣ ላረጋግጥላችሁ ወዳለሁ። በያላችሁበት ዓለም ሁሉ ሰላም። ውድ የቻናሌ ቤተሰቦች፣ እግዚአብሔር ለሰዎች በብዙ መንገድ ይናገራል። የተናገረውን ትንቢት ዘገየም ፈጠነም መፈጸሙ አይቀሬ ነው። እስራኤል ዳንሳ በወቅቱ ይህንን ትንቢት ሲናገር ነቢይ እዩ ጩፋ በስፍራው አልነበረም። በአንድ የጸሎት ፕሮግራም ላይ እስራኤል ዳንሳ ሲጸልይ ነው የጌታ መንፈስ ስለ እዩ ጩፋ እንድጸልይ አሳሰበኝ ብሎ የጸለየው። እናም ትንቢቱ አሁን ላይ ተፈጻሚነትን አግኝቷል። ነቢይ እዩ ጩፋም ካጋጠመው ያልተገባ ውንጀላ ነፃ መሆን ችሏል። ውድ የቻናሌ ቤተሰቦች፣ በቀጣይ አዳዲስ መረጃዎችን ይዤ እስከመጣ ድረስ ሰላም ቆዩ።